ጤና ይስጥልን ክብራትና ክብራን የሃናን አዲስ ቤተሰቦች፣ የሳቱና ጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩም። ክብራን አድማጮች፣ በዚህ ዘተ መረጃ ጊዜ ከምታደምጧቸው መረጃዎች መካከል የኢትዮጵያ መከላከያ ሰራዊት ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ህወሓትን ለመጨረሻ ጊዜ ሲሉ አስጠነቀቁም። ዝርዝሩን አጋራቸዋለሁ። በሌላ በኩል አፍቃሪ ሚሳይል የሆኑት የሰሜን ኮሪያው መሪ ኪም ጆንግ ኡን ከሰሜን ኮሪያ ዛሬ ሌሊቱን ግዙፍ ባለስቲክ ሚሳይል መተኮሳቸው ተሰምቷል። ሁኔታው በርካቶችን አነጋግሯል። ዝርዝሩን ታደምጡታላችሁ። እጅግ አስፈሪ ነው እየተባለለት የሚገኘው የዩክሬንና የሩሲያ ውጊያ ዛሬ ለአራተኛ ቀን ቀጥሏል። በርካታ አዳዲስ መረጃዎችን ተሰምቷል። ዝርዝሮቹን አጋራችኋለሁ። በሌላ በኩል ክቡራን አድማጮች፣ እንዲሁም ኢትዮጵያውያን ላይ ጥቃት ተፈጽመዋል በሳውዲ አረቢያ። ይኸውም እንግዲህ ከየመን ወደ ሳውዲ አረቢያ ቋርጦ ለማግባት የሞከሩ ኢትዮጵያውያን በአካባቢው በሁቲ አማጽያንና እንዲሁም በሳውዲ አረቢያ ድንበር ጠባቂዎች መካከል በተከፈተ የተኩስ ልውውጥ ኢትዮጵያን መጎዳታቸው ተሰምቷል። ዝርዝር መረጃውን በስፋት የማጋራችሁ ይሆናል። እስከ ፍጻሜ ቆይታችሁ ዝርዝሩን እንድታደምጡ ጋበዝኩኝ። ወደ መረጃዎቹ አለፍኩኝ። አብረን እንከታተለው። በቅድሚያ ዛሬ ሌሊቱን የሰሜን ኮሪያ መሪ ኪም ጆንግ ኡን ግዙፍ ባለስቲክ ሚሳይል መተኮሳቸው ተሰማም። ዛሬ ሌሊቱን ከሰሜን ኮሪያ እንደሆነ የተነገረም ግዙፍ አስገምጋሚ ባለስቲክ ሚሳይል ከሰሜን ኮሪያ መወንጨፉን የጃፓን ጠቅላይ ሚኒስትር ጽህፈት ቤት ባወጣው መግለጫ ያሳወቀ ሲሆን፣ ጽህፈት ቤቱ እንዳለው ከሆነ ሚሳይሉ ወደ ጃፓን በአቅጣጫም የተወነጨፈ ግዙፍ ባለስቲክ ሚሳይል ነው ብሏል። ደቡብ ኮሪያ ተወነጨፈ ስለተባለው ስለዚህ ግዙፍ ባለስቲክ ሚሳይል ባወጣችው መግለጫ ሰሜን ኮሪያ ግዙፍ ባለስቲክ ሚሳይል ማስወንጨፏን ገልጻ፣ ሚሳይሉ በምስራቅ አቅጣጫ በኩል የተወነጨፈ ግዙፍ ባለስቲክ ሚሳይል ነው ብላለች። ባሳለፍነው ጥር ወር ባልተለመደም እጅግ ተደጋጋሚ በሆነም ሁኔታ አሜሪካን ያስደነገጠ የባለስቲክ ሚሳይል ማስወንጨፍ ሙከራ ስታደርግ የነበረችው ሰሜን ኮሪያ አሁን ሌሊቱን አስወነጨፈችው የተባለው ግዙፍ ሚሳይል በዚህ ወር ስታስወነጭፍ የመጀመሪያው ነው ተብሏል። ዛሬ ሌሊቱን ተወንጭፏል ስለተባለው ስለዚህ ግዙፍ ሚሳይል ጉዳይ ሰሜን ኮሪያ እስካሁን የሰጠችው መግለጫም ሆነ የሰጠችው መረጃ የለም። ከአሜሪካ መከላከያ ሚኒስቴር ፔንታጎን ወይም ከአሜሪካ ውጭ ጉዳይ መስሪያ ቤት እስካሁን የተሰጠ አስተያየት የለም። ከዚህ ቀደምም ሰሜን ኮሪያ በተደጋጋሚ ግዙፍ ባለስቲክ እና ሃይፐርሶኒክ ሚሳይሎችን በየዕለቱ ማስወንጨፏን ተከትሎ ስጋት የገባት አሜሪካ ከሰሜን ኮሪያ ጋር ያለምንም ቅድመ ሁኔታ መነጋገር እፈልጋለሁ ብትልም፣ ሰሜን ኮሪያ ግን ቅንነት የጎደለው ጥያቄ ስትል የአሜሪካን የእንደራደርና የእንነጋገር ጥያቄ ውድቅ ማድረጓ አይዘነጋም። ይሄ በእንዲህ እንዳለም ዓለምን በከፍተኛ ሁኔታ እየነጋገረ ያለው የሩሲያና የዩክሬን ጦርነት ዛሬም ለአራተኛ ቀን ተባብሶ የቀጠለ ሲሆን የሩሲያ ኃይሎችም ቁልፍ በምትባለው የዩክሬኗ ግዙፍ ከተማ ካርኪቭ መግባታቸውን ተከትሎ በአውራ ጎዳናዎች ላይ ከፍተኛ ውጊያ እየተካሄደ ስለመሆኑ ከቦታው የሚወጡ መረጃዎች ይገልጻሉ። በሩሲያ ወታደሮች ከተማዋ ዘልቀው መግባታቸውን የአካባቢው ባለስልጣናት ተናግሮ በማህበራዊ ትስስር ገጽ የወጡ ቪዲዮዎችን በከተማ ውስጥ የሩሲያ ወታደሮችም ታይቷል። ዛሬ በአራተኛ ቀናቸው መጠነ ሰፊ ማጥቃት የሰነዘሩት የሩሲያ ወታደሮች ደቡባዊቷን የኖቫ ካኮቫ ከተማንም በሩሲያ ወታደሮች ቁጥጥር ስር መዋላዋን የከተማዋ ከንቲባ አረጋግጧል። ይሄ በእንዲህ እንዳለ የሩሲያው ፕሬዝዳንት ቭላድሚር ፑቲን ለንግግር እድል እንስጥ በሚል የልዑካን ቡድናቸውን ከዩክሬን ጋር እንዲነጋገርና እንዲደራደር ወደ ጎረቤት ሀገር ቤላሩስ ቢልኩም የዩክሬኑ ፕሬዝዳንት በቤላሩስ ከሩሲያ ጋር አልነጋገርም ብሏል። ሩሲያ የልዑካን ቡድኗ ከዩክሬን ጋር ለመነጋገር ቤላሩስ መድረሱን ይፋ ባደረገችበት ደቂቃ መግለጫ የሰጡት የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪም ሩሲያ ዩክሬንን ከቤላሩስ ግዛት ተነስታ ባታጠቃ ኖሮም በጎረቤታችን በቤላሩስ ዋና ከተማም ሚኒስክ ላይ ድርድር ማድረግ እንችል ነበር ሲሉም የቀረበላቸውን ጥሪ ውድቅ አድርጎታል። ሆኖም ግን አሉም ቮሎዲሚር ዜሌንስኪ ሲናገሩም፣ በሌሎች ከተሞች ላይ ግን ድርድር ልናደርግና ልንነጋገር እንችላለን ብሏል። ከእናንተ ከግዛታችሁ ተነስቶ ጥቃት ባይሰነዘርብን ኖሮም በዋና ከተማችሁ በሚኒስክ ልንነጋገር እንችል ነበር ሲሉ ለቤላሩስ መልእክት ያስተላለፈው ሲሆን፣ በሌላ ከተማ ውይይቱ ቢዘጋጅ ግን ልንነጋገር እንችላለን ብሏል።
በርግጥም እኛ ሰላም እንፈልጋለን፣ መገናኘት እንፈልጋለን፣ ጦርነቱም እንዲያበቃ እንፈልጋለን ያሉት ቦሮል ሚሌንስኪም ምናልባትም ይሄ ስብሰባና ድርድር በሃንጋሪዋ ዋና ከተማ ቡዳፔስት ወይም በቱርኳ ከተማ ኢስታንቡል ወይም በባኮ በመሳሰሉት ከተሞች ከሩሲያ ጋር ለመገናኘት አማራጭ አቅርበናል፣ ይህም አማራጭ ቢቀበሉትና ብንነጋገር መልካም ነው ብሏል። ሌላ ማንኛውም ከተማ ያስማማናል፣ ይህም ማለት ግዛታቸውን በእኛ ላይ ለሚደርስ የሚሳይል ጥቃት ያልሰጡና ያላመቻቹ፣ በዚህ መንገድ ብቻ ነው ድርድሩ ሀቀኛ መሆን የሚችለውና በእርግጥም ጦርነትን ማቆም የሚቻለው ብሏል ቮሎድሚር ዜሌንስኪ ከደቂቃዎች በፊት በሰጡት መግለጫም። ይህ በእንዲህ እንዳለም የዩክሬኑ ፕሬዝደንት ቮሎድሚር ዜሌንስኪ ሩሲያ በተባበሩት መንግስታት ድርጅት ያላት በጸጥታው ምክር ቤት ያላት ድምፅን በድምፅ የመሻር መብቷ ወይም ቬቶ ፓወሯ እንዲገፈፍ የተባበሩት መንግስታት ድርጅትን ጠይቋል። ሩሲያ በዩክሬን የፈጸመችውን ድርጊት የዘር ማጥፋት ወንጀል ሲሉ ጠቁመዋል። የቀድሞዋ ሶቪየት ህብረት ሩሲያ በአውሮፓውያኑ በ1945 ጀምሮ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ቋሚ አባል ከሆኑ አምስት ሀገራት መካከል አንዷ ነች። ይህም ምክር ቤቱ በሚያደርጋቸው ማናቸውም ተጨባጭ ውሳኔዎች ላይ ድምፅን በድምፅ የመሻር መብት ይሰጣታል ማለት ነው። በዝነው ሳምንት አርብ ዕለትም የጸጥታው ምክር ቤት የሩሲያን ጥቃት በማውገዝ እንዲሁም ጦርዋንም ከዩክሬን እንድታወጣ የሚጠይቀውን የውሳኔ ሀሳብ ለማገድም ሩሲያ ድምፅን በድምፅ የመሻር መብቷን ተጠቅመም ውድቅ ማድረጓ አይዘነጋም። ይህም በእንዲህ እንዳለም ዓለም አቀፉ የጁዶ ፌዴሬሽን ቭላድሚር ፑቲንን ከፌዴሬሽኑ የክብር ፕሬዝደንትና አምባሳደርነት ማገዱን ይፋ አድርጓል። ፕሬዝደንት ፑቲን የጁዶ ጥቁር ቀበቶ ያላቸው እጅጉን አስገራሚ ሰው ናቸው። ውሳኔው በቅርብ ቀናት ውስጥ ከታወጁ በርካታ የስፖርት ማዕቀቦች አንዱ መሆኑን አሳውቋል። በመስከረም ወር በሶቺ ሊካሄድ የነበረው የሩሲያ ፎርሙላ 1 ግራንድ ፕሪክስ የመኪና ውድድር እንዲሁ መሰረዙ ይፋ ተደርጓል። እንዲሁም በሳምንቱ መጀመሪያ ላይ የ2022 የቻምፒዮንስ ሊግ የፍጻሜ ጨዋታም ከሴንት ፒተርስበርግ ይልቅ በፓሪስ እንዲካሄድ ውሳኔ እንደቀረበበት ነው የተሰማው። አሁን ላይ እየተካሄደ ባለው ውጊያ የሩሲያ ወታደሮች ወደፊት በመሄድ በርካታ አካባቢዎችን በቁጥጥራቸው ስር ማድረጋቸውን ከአካባቢው የሚወጡ መረጃዎች እያረጋገጡ ይገኛሉ። በሌላ መረጃም የህወሓቱ ቡድን ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ጥቃታችንን ወደ ኤርትራ እና ወደ አማራ ክልል እንቀጥላለን ባሉ ማግስት የህወሓት ቡድን በተደጋጋሚ የተሰጠውን እድል ተጠቅሞ የሰላም አማራጭ የማይስ ከሆነ ለአንድና ለመጨረሻ ጊዜ ችግሩን የሚፈታ እርምጃ ለመውሰድ እንገደዳለን ሲሉ የኢፌድሪ ጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ተናገሩ። ፊልድ ማርሻል ብርሃኑ ጁላ እንዳሉት የህወሓት ቡድን ካለፈው አንድ ዓመት ተኩል ወዲህ የሰሜን እዝን ከማጥቃት አንስቶ በርካታ ስህተቶችን መፈጸሙን ጠቁሞ ከዚያም በኋላ ጠንካራ የኢትዮጵያ ክንዶች አከርካሪውን ቢሰብሩትም ዛሬም ድረስ በአፋር በኩል ትንኮሳ በመፈጸም የውጭ አጋሮቹን ድምፅ ለማግኘት እየተንቀሳቀሰ ነው ብለዋል። ፊልድ ማርሻል ብርሃኑ ጁላ ጨምረው እንደገለጹት በአሁኑ ወቅት ይሄ ቡድን የኢኮኖሚ አቅሙ ተሟጧል፣ ትልቅ አቅሙን ተዳክሟል፣ የሰው ኃይልም ኪሳራ ደርሶበታል። ሆኖም አሁንም ለሌላ ጥፋት የሰው ኃይል እያሰባሰበ ነው። ደግሞ የትግራይን ወጣት ለማስጨረስ ካልሆነ በስተቀር ሌላ ፋይዳ የለውም ብሏል። በመሆኑም እኛ በተደጋጋሚ የሰላም እድል ሰጥተነዋል፣ የትግራይ ልጆችም ዳግም እንዳያስጨርሳቸው አሳስበነዋል። ሆኖም ቡድኑ ወደ ትግራይ እርዳታ እንዳይገባ በማድረግ የዓለምን ትኩረት በመሳብ የሰው ልጆችን ስቃይ ትኩረት ለማግኘት እየጣረ ነው ብሏል። ፊልድ ማርሻል ብርሃኑ ጁላ እንደሚገልጹት ሀገራችን ባለፈው አንድ ዓመት ተኩል እንደ ሀገር ለመቀጠል የታገለችበትና ጠላቶችም ኢትዮጵያን ለማፍረስ እየተናነቁበት ወቅት ነበረ ብሏል። ታላቁ የኢትዮጵያ ህዳሴ ግድብ እንዳይሞላ ብዙ ትግል ተደርጓል። የኢትዮጵያን መሬት ቆርሶ ለመውሰድ ተሞክሯል። የኢትዮጵያን ህዝብ የስልጣን ባለቤትነት ለመቀማት የሚፈልጉ ኃይሎችም ብርቱ ትንቅንቅ አድርጓል ብለዋል። እኛም ስንታገልና መስዋዕትነት ስንከፍል የቆየነው ይሄ እውን እንዳይሆንና ሀገራችን ሰላማዋ ተጠብቆ እንዲቆይ ነው ያሉት ፊልድ ማርሻል ብርሃኑ ጁላ
በህዋት ቡድን የተሰጠውን እድል ዳግም የማይጠቀምበት ከሆነ የመጨረሻውን እርምጃ ለመውሰድ እንገደዳለን ሲሉ አስጠንቅቀዋል። በመጨረሻም በየመን በኩል ድንበር አቋርጦ ወደ ሳውዲ አረቢያ ለመሻገር በመከሩ ኢትዮጵያውያን ላይ በተፈጸመ ጥቃት የሰው ህይወት ማለፉንና ጉዳት መድረሱ ተሰማም። በየመን ታጣቂዎችና በሳውዲ አረቢያ ድንበር ጠባቂዎች መካከል በተከሰተ ግጭት ኢትዮጵያውያን ላይ ጉዳት መድረሱ የተሰማ ሲሆን ከትናንት በስቲያ ከየመን ወደ ሳውዲ አረቢያ ድንበር አቋርጦ ለመግባት የመከሩ ኢትዮጵያውያን ስደተኞች በየመን ድንበር ላይ ሲደርሱ በየመኑ ሁቲ ታጣቂዎችና በሳውዲ አረቢያ ድንበር ጠባቂዎች ላይ መካከል በተከፈተ የተኩስ ልውውጥ በሳዕዳ አውራጃ ሞባይን የተባለ ድንበር አካባቢ ላይ ከነበሩ ኢትዮጵያውያን መካከል የአንድ ወጣት ህይወት ማለፉንና በሌሎች አራት ኢትዮጵያውያን ላይ ጉዳት መድረሱን የህንዱ የዜና አገልግሎት INS ዘግቦ አንብበናል። ኢትዮጵያውያን ስደተኞችን በእነዚህ አካባቢዎች መሰል ጉዳት ሲደርስባቸው ይሄ መጀመሪያው እንዳልሆነም የተገለጸ ሲሆን ዓለም አቀፉ የስደተኞች ድርጅት IOM ከኢትዮጵያና ከአፍሪካ ቀንድ ለተሻለ ህይወት ብለው ወደ መካከለኛው ምስራቅ ሀገራት በተለይም ወደ ሳውዲ አረቢያ በሚያደርጓቸው ጉዞዎች በህገወጦችና በአማጽያን እየታመሰች በምትገኘው የመንን እንደ መሸጋገሪያነት ሲጠቀሙ በተለያዩ ጊዜ አደጋዎች እየተዳረጉ እንደሆነም የተጠቆመ ሲሆን በየመን እስር ቤት ውስጥ የሚገኙ በርካታ ኢትዮጵያውያንም በተመሳሳይ ከጠባቂዎቻቸው በተኮሰ በከባድ መሳሪያ በርካታ ጎኖች በአሰቃቂ መንገድ ህይወታቸው ማለፉን ከዚህ ቀደም የሚዘነጋ አይደለም። በሁቲ አማጽያን በከፍተኛ ሁኔታ እየታመሰች የምትገኘው የመን መንግስት አልባ እስከ መሆን ድረስ ስደተኞችን ወደ ሌሎች የመካከለኛ ምስራቅ ሀገራት መሸጋገሪያ አድርገው የሚጠቀሙባት አካባቢ እስከ መሆን የደረሰች ሲሆን በአካባቢውም በስፋት የሚገኙት የሁቲ ታጣቂዎች ከዚህ ቀደም ኢትዮጵያውያን ካፒቴንን ጨምሮም ህንዳውያን የመርከብ ላይ ሰራተኞችን አግተው መውሰዳቸው አይዘነጋም። በሳውዲ አረቢያ የሚገኙ ኢትዮጵያውያን በሳውዲ አረቢያ የተለያዩ እስር ቤቶች ውስጥ ዛሬ ከፍተኛ ግፍ እየተፈጸመባቸው በአሳዛኝ ሁኔታዎች ውስጥ የሚገኙ ሲሆን ካሉበት ማጉራ ለመውጣት ኢትዮጵያውያን እህት ወንድሞቻቸው ድምፅ እንዲሆናቸው በተደጋጋሚ መጠየቃቸው አይዘነጋም። የተከበራችሁ የሃናነ ዲስ ዩቲዩብ ቻናል ተከታታዮቻችን አሁን ያዝንላችሁ መረጃ ይህንን ይመስላል። በሌላ መረጃ እስከምንገናኝ ቸር ሰንብቱ።